The second focus of this chapter is going to be the trends of population growth and structure of Ethiopia. Structure in Ethiopia. የኢትዮጵያ የህዝብ ቁጥር በኢትዮጵያ ውስጥ ምን አይነት ለውጦችን አሳይቷል እና እድገቱስ ምን ይመስላል? በአጠቃላይ ትሬንድ ማለት ለውጥ ቼንጃ በተወሰነ የታይም ኢንተርቫል እሱን የሚመለከት ማለት ነው። So the most important source of information population information ወይ ደግሞ demographic data የምንላቸው ከፖፑሌሽን ጋር የተያዙ ኢንፎርሜሽኖች that are enable us to understand population growth rate and its trends in the country is census. census ማለት በአንድ ሀገር ውስጥ የሚገኙ ህዝቦችን እያንዳንዱ ማለት ነው እየዞሩ በአካል መቁጠር ማለት ነው እና ከእንደዚህ አይነት አቆጣጠር ነው የኢትዮጵያን የፖፑሌሽን ሬቱን በምን ያህል መንገድ እየቀነሰ ነው እየጨመረ ነው የሚለውን የምናየው ከሴንሰስ ነው ማለት ነው። So census is a recent phenomenon introduced after the late 20th century. በ20ኛው ክፍለ ዘመን መጨረሻ አካባቢ የተዋወቀ የፖፑሌሽን መቁጠሪያ መንገድ ሲሆን በቅድም እንዳልኩት እያንዳንዱን መቁጠር ነው ማለት ነው። In addition to census, from the 20th century onward, several sample surveys were conducted in Ethiopia in order to estimate the total population of Ethiopia and generate other reliable demographic data. ማለትም አንድ ሴንሰስ ዴቨሎፕ ከተደረገ በኋላ እና ህዝቦችን መቁጠር ከተጀመረ በኋላ ከሴንሰስ ሌላ ብዙ የህዝብ መቁጠሪያ መንገዶች የህዝብ ቁጥር መቁጠሪያ መንገዶችን እንዲሁም ደግሞ ሪላይብል ልንተማመንበት የምንችለው ፕላስ ደግሞ በጣም ብዙ ስለ ፖፑሌሽኑ ኢንፎርሜሽን የሚሰጡን መንገዶች መፈልሰፍ ተጀመሩ ማለት ነው ከ20ኛው ክፍለ ዘመን በኋላ። So Ethiopia is the third most populous country in Africa next to Nigeria and Egypt. According to 2017 census, the population of Ethiopia is 73.8 million. አሁን ኦፍ ኮርስ 120 ሚሊዮን ደርሰናል። ነገር ግን 2007 ላይ በተደረገው የህዝብ ቁጥር አማካኝነት 73.8 ሚሊዮን ህዝቦችን ይዘን ከአፍሪካ ሶስተኛ ላይ ነበር ከናይጄሪያ እና ከኢጂፕት ቀጥለን ማለት ነው። So the country's population is among the fastest growing in the world. በዓለም ላይ በፍጥነት እየጨመረ ካለ የፖፑሌሽን ህዝብ ካላት ሀገሮች መካከል ኢትዮጵያ የመጀመሪያዋ ናት፣ አንደኛዋ ናት። ማለት ፈጣን አላቸው ከሚባሉት ውስጥ አንዷ ናት። So the 28 estimates the annual growth rate of Ethiopia population is 2.23%. 2008 ላይ በተደረገው ጥናት አማካኝነት የኢትዮጵያ ፖፑሌሽን እድገት ሬቱ 2.23 ነው፣ ትልቅ ነው። So it was estimated that in 1900 Ethiopia had only 11.8 million. በ1900 ኢትዮጵያ 11.8 ሚሊዮን ህዝቦች ብቻ ነበሯት። ከዛ this number increased about 13 million in 1920 በ1920 ደግሞ already like 12.9 ነበሩ ግን 13 ሚሊዮን ድረስ ደረሱ ማለት ነው በ20 አመቱ። ትንሽ ቆዩና ደግሞ በ1960 23.5 ሆኑ ማለት ነው። ስለዚህ በ1900 20 ስንት ነበር 11.8 ነበሩ። በ1960 ደግሞ 23 ሚሊዮን ሆኑ። ደብሊንግ ታይሙ ስንት ነው ማለት ነው? ፖፑሌሽኑ ራሱን እጥፍ ለማድረግ የፈጀበት ጊዜ 60 አመታት ማለት ነው። So as it is shown in table 4.1 table 4.1 ላይ ከ1900 እስከ 2007 ድረስ ያለው የኢትዮጵያ ፖፑሌሽን ምን ያህል እንዳደገ በየአመቱ ያሳየናል። ለምሳሌ ከ1900 11.8 ሚሊዮን ነበርን። ከዛ በ20 አመቱ 12.9 ወይ ደግሞ 13 ሚሊዮን ሆንን። ከዛ ከ20 አመት አሁንም በ1940 ማለት ነው 16.3 ሚሊዮን ሆንን። ከ16.3 ሚሊዮን በኋላ ደግሞ በ60 23.5 ራሱን ደብል አደረገ ማለት ነው። ከዛ በአመቱ በ1970 29.5 ሚሊዮን ሆንን። በ84 ከ14 አመት በኋላ ደግሞ 42.6 ሚሊዮን ሆነን። ይሄ ራሱ በጣም ትልቅ ነው። ላይክ አስቡት በ14 አመት ብቻ እጥፍ ሊሆን ምንም አይቀርም። ኦሬዲ እጥፍ ሊሆን ነው። 30 ለብቻው ሲሆን 60 ነበር ብቻ እጥፍ አልሞላም ግን እጥፍ ሊሆን ምንም አይቀርም። በ1994 ከ10 አመት በኋላ ደግሞ 53.5 ሆንን። በ2007 73.8 ሆንን ማለት ነው። ስለዚህ ሬቱ ከታች አለ። መጀመሪያ 0.2 ነበር እድገቱ። አሁን እንግዲህ 0.2 የነበረው እድገት ነው በ2008 2.23 የሆነው።
መካከል ላይ አንድ ሬት ነበረ 1.5 አለ 2.2 2.8 3.1 በጣም ማክሲመም ደረጃ ላይ ደርሶ የነበረው የት ነው ከተባልን 1984 ላይ ነው። ምክንያቱም 3.1 ድረስ ገብቶ ነበረ። በ1994ም ያን ያህል ማክሲመም የሚባል ነበር፣ ምክንያቱም 2.9 ነበረ። ትንሽ የሚባለው ደግሞ በ1900 0.2 ነው ማለት ነው። ኖርማል አቨሬጅ እንትን ላይ ደግሞ 27 ላይ ደግሞ 2 ነበረ፣ 28 ላይ ደግሞ 2.23። Although there has been a slight decline in the population growth rate between the three censuses, Ethiopia has one of the fastest growing population in the world. ምንም ያህል የፖፑሌሽኑ ግሮዝ ሬት በሶስቱም ቆጠራ ላይ ስንመለከት ቀስ በቀስ ቅናሽ ያሳየ ቢሆንም ትንሽ የቀነሰ ቢሆንም የኢትዮጵያ ግን ምንም ጊዜ በጣም ፋስተስት ፖፑሌሽን ግሮዝ ካላቸው ሀገራት ቀዳሚዋ ናት። Over the 2 decades between the three censuses, for instance, the population of Ethiopia increased from 42 million in 1984 to 53 million in 1994 to 73.8 in 2007. በሶስቱም ቆጠራዎች ላይ የተካሄደውን ፖፑሌሽን የምንመለከት አሁን በ1984 42 ሚሊዮን ነበረ። ከ10 ዓመት በኋላ በ1994 ደግሞ 53.5 ነበረ። ከዛ ከ13 ዓመት በኋላ ደግሞ 73.8 ሚሊዮን ማለት ነው። አሁን ደግሞ እስከነጭራሽ በጥሷል። ስለዚህ ስቲል ማሻሻያ ያሳይ እንጂ በጣም ፋስተስት ግሮዊንግ ነው። ኤጅ ኤንድ ሴክስ ስትራክቸርስ ኦፍ ኢትዮጵያን ፖፑሌሽን። መጀመሪያ የኤጅ ስትራክቸሩን እናያለን፣ ከዛ ደግሞ እንቀጥላለን ማለት ነው። ኤጅ ስትራክቸር ኢዝ ዘ ዲስትሪቢዩሽን ኦፍ ኤ ጊቨን ፖፑሌሽን ኢንቱ ኤጅ ግሩፕስ። ፖፑሌሽኑን ወይ ደግሞ ህዝቡን በአጠቃላይ በኤጅ እነዚህ ህጻናት ናቸው፣ እነዚህ አዋቂዎች ናቸው፣ እነዚህ አዛውንት ናቸው ብሎ መከፋፈል ማለት ነው፣ ግሩፕ ማድረግ። These structures become clear after we group all of the peoples in that population by age. ይሄ የኤጅ ስትራክቸር የሚለው ኮንሰፕት ክሊር የሚሆንልን ወይ ደግሞ ግልጽ የሚሆንልን ፖፑሌሽን ውስጥ ያሉትን ህዝቦች በሙሉ በእድሜያቸው አማካኝነት ግሩፕ ስናደርጋቸው ነው። ቅድም እንዳልኩት in other words, age structure is the pattern that results from distribution of number of population into different age categories. የፖፑሌሽኑን ሜምበሮች ወይ ደግሞ ህዝቦች በእድሜያቸው ካታጎራይዝ ስናደርጋቸው ስንከፋፍላቸው። Two important statistical tools for understanding age structures are የኤጅ ስትራክቸሩን ወይ ደግሞ ግሩፑን ለመመልከት ከፈለግን ሁለት ኮንሰፕቶችን ኢንስትሩመንቶችን እንጠቀማለን። የመጀመሪያው ኤጅ ግሩፕ ነው። ከዚህ ዓመት እስከዚህ ዓመት ከዚህ ዓመት እስከዚህ ዓመት ብሎ መከፋፈል ማለት ነው። ሁለተኛው ደግሞ ፖፑሌሽን ፒራሚድ ነው። ፖፑሌሽን ፒራሚድ ላይ ትንሽ ቆይተን እናያለን። ቦዝ የጾታንም ያሳያል፣ የእድሜንም በደንብ ያሳያል። ስለዚህ ሁለቱ ስታቲካል ቱሎች ምንድን ናቸው ለኤጅ ስትራክቸር ከተባለ በኤጅ ግሩፕ ማድረግ እና ፖፑሌሽን ፒራሚድ ናቸው። ኤጅ ግሩፕ although can we use different sets of numbers to define age groups, the most widely used age groups are 5 years age group. እንደምንፈልገው አድርገን የኤጅ ግሩፕን ማድረግ እንችላለን። አሁን ለምሳሌ ከ1 ዓመት እስከ 15 ዓመት፣ ከ15 እስከ 30፣ ከ30 እስከ 45 እያልን መከፋፈል እንችላለን። ነገር ግን ኮመንሊ ብዙ ጊዜ ኤጅ ግሩፕ ሲደረግ በየ5 ዓመቱ ልዩነት ነው። ከገና ጨቅላ ህጻናት እስከ 4 ዓመት፣ ከ5 ዓመት እስከ 9 ዓመት፣ ከ10 ዓመት እስከ 14 ዓመት እየተባለ ማለት ነው። ስለዚህ the most common way በ5 ዓመት ጋፕ ነው የፖፑሌሽኑን እንትን የምናደርገው ግሩፕ የምናደርገው ኤጅ ግሩፒንግ ላይ። In the broad age groups 0 to 14, 15 to 64, 15 plus are known as respectively as a young age. The young dependent population, working age, economically active population, and old age elderly dependent population. በዋናነት ሰፋ ባለው ኤጅ ግሩፒንግ ላይ ደግሞ ከ0 እስከ 14፣ ከ15 እስከ 64፣ ከ65 በላይ ብለን ለ3 እንከፍለዋለን። በዚህ ዲቪዥን ላይ ከ0 እስከ 14ቶቹ ያንግ ኤጅ ናቸው፣ ዲፔንደንት ናቸው ቤተሰቦቻቸው ላይ ህጻናት ማለት ነው። ከ15 እስከ 64 ያሉት ደግሞ ኢኮኖሚካሊ ራሳቸውን የቻሉ አክቲቭ የሆኑ ወርኪንግ ክላስ ናቸው። እና ኦልድ ኤጅ የምንለው ደግሞ በቃ አዛውንቶች በራሳቸው መስራት የማይችሉ ጡረታ ላይ ያሉ ሰዎች ማለት ነው። በቴብል 4.2 ላይ ደግሞ እንደምንመለከተው እያንዳንዱ ኤጅ ግሩፕ ከህፃናት አክቲቭ ከሆኑ ፖፑሌሽኖች እና ከኤልደርሊ ፖፑሌሽኖች በእያንዳንዱ ሴንሰስ ይር ላይ ምን ያህል እንደነበሩ ነው የምናየው። መጽሐፋችሁን ተመልከቱት። በቃ ተመልከቱት መጽሐፋችሁን።
Population pyramid. Population pyramid is the graphic representation of the age distribution of a given population by sex. ፖፕሌሽን ፒራሚድ የምንለው ደግሞ ግራፊካል የሆነ ሪፕሬዘንቴሽን ነው። ይሄ ግራፊካል የሆነ ሪፕሬዘንቴሽን ሪፕሬዘንት የሚያደርገው ኤጅ ዲስትሪቢዩሽንም ነው ሴክስም ነው። ስለዚህ የእድሜያቸው አሁን ለምሳሌ ፒራሚድ ማለት ኦልሬዲ ገብቷቸዋል አይደል ቅርጹ በፔጅ 163 ላይ። ስለዚህ ታችኛው ህፃናትን፣ መካከለኛው ወርኪንግ ክላሱን፣ ላይኛው ኤልደርሊዎችን ያያል። በዚህ የኤጅ ስትራክቸሩን ገለጸልን። ለሁለት ደግሞ ይከፈልና በግራና በቀኝ ደግሞ ለፊሜል እና ለሜል ይሰጣል። ስለዚህ በተመሳሳይ ሰዓት ግራፊካሊ በሆነ መንገድ የሴክስ ስትራክቸርንም የኤጅ ዲስትሪቢዩሽንንም ማሳየት የሚችል ነው ማለት ነው። In countries where birth rates are high and death rates are also high, the population pyramid has the form of triangle. ብዙ ጊዜ ብዙ የሚሞት ሰው እና ብዙ የሚወለድ ሰው ያለበት ሀገር ፖፕሌሽን ፒራሚድ ልክ እንደ ኢትዮጵያ ማለት ነው ትራያንጉላር ቅርጽ ይኖረዋል። ብዙ የሚወለድ ልጅ ይኖረዋል። ከዛ እየቀጠነ ወደ ላይ ይሄዳል ማለት ነው። ስለዚህ የምን አይነት ካንትሪዎች ፖፕሌሽን ነው ምንድነው ፖፕሌሽን ፒራሚድ ነው ትራያንጉላር ከተባለ ብዙ ሞትም ብዙ ውልደትም ያለበት ሀገር። This pattern is typical of the population of developing countries like Ethiopia, which many children are born but few reach old age. ልክ እንደ ኢትዮጵያ አብዛኞቹ የሚወለዱበት ነገር ግን አርጅተው የሚሞቱት በጣም ጥቃቅን ወይ ደግሞ ውስን የሆኑ ሰዎች ያሉበት ሀገር ፖፕሌሽን ፒራሚድ ነው። In contrast, the developed countries with their lower birth rate and fewer population dying young, the population pyramid is more rectangular, narrow only near in the top, and these countries both birth and death rate decline, with the result showing the number of peoples each groups at equivalent state. Yeah, developed የሆኑ ሀገራትን ደግሞ በአንጻሩ ስንመለከት አንድ ውልደቱ ትንሽ ነው፣ ብዙ አይወልዱም። ሲቀጥል ደግሞ ከማርጀታቸው በፊት አይሞቱም። አብዛኞቹ አርጅተው ምናምን የሚሞቱ። ስለዚህ በሁሉም እድሜ አካባቢ ያለው ፖፕሌሽን የተመጣጠነ ነው። ለዛ ሬክታንጉላር የሆነ ቅርጽ ነው የሚኖረው ማለት ነው። ያው ፐርፌክት የሆነ ሬክታንግል ባይሆንም ሬክታንጉላር የሚመስል ሼፕ ይኖራል እና ጠበብ የሚለው ደግሞ ማክሲመም በጣም ያረጁ ሞት አይቀርም ማለት ጫፍ ላይ የሚደርሰው ላይ ብቻ ነው ጠበብ የሚለው። ፔጅ 163 ላይ ያለውን የፖፕሌሽን ፒራሚድ ተመልከቱት የኢትዮጵያ። In general, population pyramid of developing countries like Ethiopia have a very broad base, showing the dominance of the young age population. ቅድም እንደተነጋገር ነው የኢትዮጵያ የፖፕሌሽን ፒራሚድ ቤዙ ወይ ደግሞ ከስራ ያለው ሰፊ የሆነበት ምክንያት በጣም ብዙ የያንግ ኤጅ ክምችት እንዳለ ለማሳየት ነው። በጣም ብዙ የሚወለዱ ህጻናት 14 ምናምን ዓመት ከ1 እስከ 14 ዓመት ያሉትን ለማሳየት ብሮድ ቤዝ ነው ያለው። This pyramid become increasingly narrow towards the top, advancing through the age groups, showing that the percent of the population become less and less in the upper age groups. ከፍ ስንል ደግሞ እየጠበበ የሚመጣበት ምክንያት ፖፕሌሽኑ በተለያየ ምክንያት የሞቱ ፖፕሌሽኑ እየቀነሰ ስለሚመጣ ነው። አሁን ወጣቶች ራሳቸውን ያጠፋሉ በስራ ብቻ ሞቱ እየጨመረ ይሄዳል። Focus age structure or composition is one of the most important demographic characteristics of a population. ለአንድ ፖፕሌሽን በጣም ወሳኝ ከሆኑ የዴሞግራፊክ ካራክተሪስቲክሶች መካከል አንደኛ ኤጅ ስትራክቸር ነው። ኤጅ ስትራክቸር ማለት ምን ያህል ወጣት፣ ምን ያህል የሚሰራ፣ ምን ያህል የማይሰራ፣ ምን ያህል ህፃን፣ ምን ያህል አዛውንት አለበት የሚለው ኮምፖዚሽን ወይ ደግሞ ቅንጅት ስትራክቸር በጣም ወሳኝ ነገር ነው ለአንድ ፖፕሌሽን። Age information is often used to understand the size of school age, labor force, elderly and other population. ሰዎች ለምንድን ነው አንድ ሀገር ውስጥ ያለውን ፖፕሌሽን እድሜያቸውን ማወቅ ያስፈለገን ከተባለ ምክንያቱም ያለውን የህፃን ብዛት ካየን የምንገነባው የትምህርት ቤት ብዛት በዛው ልክ ይወሰናል። ያለውን የሚሰራ ኃይል ከተመለከትን የስራ እድሉን በዛ መልክ ይመቻቻል። ያሉትን አዛውንቶች ካወቅን ደግሞ የአዛውንቶች ማቆያ ሊሆን ይችላል፣ የጡረታ ነገር ሊሆን ይችላል እና ሌላውን ነገር ለማደላደል እና በስነ ስርዓት ሲስተሙ እንዲሄድ ለማድረግ ስለሚረዳ ፖፕሌሽን ውስጥ ያለውን የኤጅ ስትራክቸር ማወቅ አግባብ ይሆናል ማለት ነው። A population pyramid is usually employed to show the age distribution of a given population by sex. ቅድም እንዳየነው
ፖፑሌሽን ፒራሚድ ሲባል የኤጅ ዲስትሪቢዩሽንም ሴክስ ሬሽዮንም በዛው በተመሳሳይ ሰዓት ዲፕሊኬት የሚያደርግልን ነገር ነው። So the population pyramid of Ethiopia has a broad base that narrows toward the top of age increase. This shape is typical of a population with high fertility rate. ቅድም እንዳየነው ሰፊ ታች ቤዝ እና ጠባብ ናሮው እንዳለው የሚያሳየን high fertility rate እንዳለና ብዙ ዴዝ እንዳለ ነው። As shown in table 4.2, Ethiopia's young age ከ0 እስከ 14 years dependent population declined from 49.8% in 1984 to 45.0% in 2007, but was very large. In contrast, Ethiopia's old age 16 plus dependent population was very small, only 3.2% in the 1994 and 2007 census. ይሄ የቅድሙን ፒራሚድ ነው የሚተነት ነው። ምንድነው የሚለው በያንግ ኤጅ ያሉ ከ0 እስከ 14 ዓመት ማለት ነው። እነዚህ ዲፔንደንት የሆኑ ሰዎች በ1984 49.8% ያህል ነበሩ። በ2007 በተካሄደው ጥናት ላይ ግን 45% ያህል ነበሩ። ያው ብዙ ዲፍረንስ የለውም። አይ ግን ትልቅ ለውጥ አለው ይላል። ከ16 ፕላስ ይርስ ያሉ ኦልድ ኤጅ ሰዎች ደግሞ እነሱም መጀመሪያ ላይ 3.2% ነበር በ1994 ከዛም 2007 ላይም በተመሳሳይ 3.2% ነው። ይሄንን እንትኑን እያያችሁ ግራፉን እያያችሁ ምንድነው ፒራሚዱን እያያችሁ መረዳት ትችላላችሁ። Also the proportion of the population of working age group ከ15 እስከ 64 has shown modest increase over the course of time of the three censuses. It accounts for only a little more than half of the total population. በሶስቱ የህዝብ ቆጠራ ላይ አይተን ከሆነ እነዚህ ወርኪንግ ኤጅ የሚባሉት ከ15 እስከ 64 ያሉት ሰዎች ከሁለቱ ከዲፔንደንቱ ከሽማግሌዎቹና ከህፃናቶቹ አንፃር በለጥ ያሉ ናቸው። ለውጥም አሳይቷል። መጀመሪያ ላይ በ84ቱ 50.2 ነበር። በ94ቱ ደግሞ 51.4 ነበረ። በ2007ቱ ደግሞ 51.8 ሆነ። 162 ፔጅ ላይ ነው እየተናገርኩ ያለሁት እና ምንም ያህል ከፍ ቢሉም ግን ያው አይተን ከሆነ ዲፔንደንት ግሩፖቹ 49 ናቸው። ኢንዲፔንደንቶቹ ደግሞ 50 ናቸው። ብዙም ለውጥ የለውም። ለቁጥር ለመታየት ያህል በ1% ምናምን በለጠ እንጂ እንዲያውም በ94 እና በ2007 ደግሞ የነጥብ ልዩነት ነው ያለው። The population pyramid for Ethiopia demonstrates that the country's population as a whole has a high preponderance of young population with a median age of not more than 18 years. This is typical feature of rapid growth population. ፖፑሌሽን ፒራሚዱ እንደሚያሳየው የኢትዮጵያ ፖፑሌሽን በጣም በወጣቱ ተጽዕኖ ስር ነው። ማለት በጣም ከፍተኛ የወጣት ክምችት አለ እና የእነዚህ ወጣቶች ማክሲመም ሚዲያን ኤጃቸው ከተባለ 18 ዓመት ነው። ሚዲያን ኤጅ ማለት የእድሜያቸው ግማሽ ማለት ነው። ስለዚህ አብዛኞቹ 36 40 ምናምን ዓመት ላይ ናቸው። ሌላ ሀገር ግን ሚዲያን ኤጅ ምን ያህል ነው ብትሉ 40 ሊሆን ይችላል፣ 35 ሊሆን ይችላል። ምክንያቱም እነሱ የሚኖሩት 84 ምናምን ዓመት ስለሆነ ማለት ነው። የኛ ግን እድሜያችንም ላይፍ ኤክስፔክታንሲያችንም በዛው ስለሚቀንስ ሚዲያን ኤጃችን ራሱ 18 ዓመት ነው እና በጣም ብዙ ወጣቶች አሉ ስራ እድል የሌላቸው ስራ የሚሰሩ ትንሽ ካሉ ቅድም ላይ ነው የሚሰሩና የማይሰሩ ፕሮፖርሽናል ነው ማለት ፕሮፖርሽናል ነው ስል ግን ያው በፐርሰንቱ እዚህ ጋር 50 49 ስለተባለ ነው እንጂ በጣም ብዙ ህጻናትና ያው ሽማግሌዎች ቀነስ ስለሚሉ ነው። ይሄ ካራክተሪስቲክስ ደግሞ በጣም ፋስት ግሮዊንግ ፖፑሌሽን ያላቸው ሀገራት እንትን ነው characteristics ነው feature ነው. The high percentage for the young age group in Ethiopia is the result of high birth rate, while the small percentage in old age group reflects high mortality. ያንግ ኤጁ ወይ ደግሞ የህፃናቱና ከ1 እስከ 14 ያሉት ህዝቦች መብዛቱ የሃይ በርዝ ሬት ማሳያ ነው። የትንሽ የኦልድ ፒፕሎች መኖር ደግሞ ሃይ ሞርታሊቲ ሬት መኖሩ ማሳየት ነው። which accounts for the low life expectancy of the population of the country. high mortality መኖሩ ደግሞ ማለት የሚያረጁ ሰዎች በቃ ጥሰው ወደ 80 የሚገቡት ምናምን በጣም የሚቆጠሩ ሰዎች ናቸው። ይሄ የሚያሳየው ላይፍ ኤክስፔክታንሲያችን ትንሽ እንደሆነ የምንኖረው እድሜ ይጠቅላላ ማለት ነው። now age dependency ratio እንመለከታለን። age dependency ratio ማለት ዲፔንደንት እና ኢንዲፔንደንት የሚባል
ፖፕሌሽን ክፍል አለ የሚሰራውና የማይሰራው ቅድም ያየናቸውን እሱን ሬሽዮ ካልኩሌት ማድረግ ነው። the age dependency ratio is the relationship between the working of economically active population and non-working population. ኢኮኖሚካል ሬሽዮ ማለት ኤጅ ዲፔንደንሲ ሬሽዮ የምንለው የምን ሬሽዮ ነው? የሚሰሩትና የማይሰሩት ሪሌሽንሽፕ ነው የሚያሳየን። it is generally accepted that people in the young and old age are dependent on the working class age. ሽማግሌዎቹ ከ65 በላይ ያሉት እና ህፃናቶቹ ከ1 እስከ 14 ያሉት የሚሰሩት ህዝብ ላይ ዲፔንደንት እንደሆኑ ይታመናል። በእርግጥ ካረጁም በኋላ የሚሰሩ አሉ፣ በልጅነታቸውም የሚሰሩ ይኖራሉ። ግን አቬሬጁን ነው የምናየው። The age dependency ratio is used to show the magnitude of the dependency in a given population. ታዲያ age dependency ratio በምን ነው የሚያሳየን? በቁጥር ነው። በማግኒቲዩድ ምን ያህል ዲፔንደንሲ እንዳለ ለአንድ አክቲቭ ሰው ምን ያህል ዲፔንደንት የሚሆኑ ሰዎች አሉ እዚህ ላይ በቁጥር ነው የሚያሳየን። የዲፔንደንሲው እና የኢንዲፔንደንሲውን ሪሌሽን ማለት ነው። This means that the dependency burden represented by the non-working population in the young and old age on the working population can be shown in age dependency ratio. አሁን የተናገርኩት ነገር ነው። And the formula for the calculating the age dependency ratio is age dependency ratio calculate ለማድረግ ምንድነው የምናደርገው? በአጠቃላይ ይሰጠናል፣ ጊቭን ይኖራል። ምንድነው የሚሰጠን? አንደኛ ፖፑሌሽን ጠቅላላ እሱ መስም ላይሆንም ሊሆንም ይችላል። ከሶስቱም ከተሰጠን የህፃናቶቹ ቁጥር፣ የሽማግሌዎቹ ቁጥርና የሚሰራው ኃይል ቁጥር ከተሰጠን ቶታል ፖፑሌሽኑን ደምረን መድረስ እንችላለን። ነገር ግን አንዳንድ ጊዜ ቶታል ፖፑሌሽኑን ይሰጥና የህፃናቱንና የሽማግሌውን ይሰጣል። ያኔ ቀንሳችሁ የወርኪንግ ክላስ ኤጁን ታገኛላችሁ ማለት ነው። በዛ መሰረት ብቻ ዋናው ፎርሙላ ምንድነው? የህፃናቱ ከ0 እስከ 14 ዓመት ያሉ ህፃናት ቶታል ነምበር ሲደመር ከ65 ዓመት በላይ ያሉ ሰዎች ቶታል ነምበር ሲካፈል ለሚሰሩ ከ15 እስከ 64 ድረስ ያሉ ሰዎች ቁጥር ሲባዛ በመቶ ማለት ነው። በዚህ መንገድ ዲፔንደንሲውን ምን ያህል ሰው ለምን ያህል ሰው የሚለውን ማየት ይቻላል። The age dependency ratio for more developed country is usually between 50 and 75. ላደጉ ሀገራት age dependency ratio ብዙ ጊዜ ከ50 እስከ 75 ድረስ ነው የሚገኘው። In contrast, less developed countries like Ethiopia have ratio between 85 and 105. ምንድነው? ገና በሚያድጉ እንደ ኢትዮጵያ ባሉ ሀገራት ደግሞ age dependency ratio ከ85 እስከ 105 ድረስ ነው። In Ethiopia, the age dependency ratio is very high. ካደጉት ጋር ስናነጻጽረው የኢትዮጵያ ኤጅ ዲፔንደንሲ ሬሽዮ ትልቅ እንደሆነ አይተናል አይደል? ይሄ ማለት in other words the dependency burden of the young and old age population on the working of economically active population is very heavy. የማይሰሩት እነዚህ ህፃናትና አዛውንት የምንላቸው ትላልቅ ሰዎች በሚሰሩት ሰዎች ላይ ያላቸው ዲፔንደንሲ በጣም ሄቪ ነው ማለት ነው። ያ ማለት አንድ ሰው ምናልባት አንድ የሚሰራ ሰው ሁለት ምንድነው ህፃናትና አንድ ጎልማሳ ሊይዝ ይችላል። ሁለት ስላችሁ ብቻ ሁለት ዲፔንደንት የሆኑ ሰዎችን ሊያስጠጋ ይችላል። So, for example, the value of 93 for age dependency ratio in Ethiopia in 2007 shows that for every 100 persons in the working age group, there are about 93 dependents. በ2007 ሪካርድ እንደተደረገው ኤጅ ዲፔንደንሲው 93 ነበረ። ይሄ ማለት ምንድን ነው? ለእያንዳንዱ 100 ሰው ከመቶዎቹ ሰዎች 93 ኢንዲፔንደንት ሰው አለ። በአንዳንድ ሰው ስንቀይረው ኒርሊ ወይ ደግሞ አፕሮክሲሜትሊ ለእያንዳንዱ ሰው አንድ ዲፔንደንት ሰው አለ ማለት ነው። ስለዚህ አሁን የሆነ 50 ካልን 50ዎቹ ለመቶ ሰው 50ዎቹ ዲፔንደንት ናቸው ሲባል ባደጉት ሀገራት ግማሹ ሰው ኦሬዲ አንዳንድ ዲፔንደንት ሰው ይይዛል። 50ዎቹ ደግሞ በቃ ራሳቸውን የቻሉ ኢንዲፔንደንት ሰዎች ናቸው ማለት ነው። ወደ ደሃ ሀገራት አሁን 105 አልፎ ስናየው ደግሞ አንዱ ከአንድ በላይ ጥገኛ ያስተናግዳል ማለት ነው። 2 ጥገኛ 3 ጥገኛ ሊሆን ይችላል። Negative implications of heavy youth dependency in Ethiopia can be summarized as follows. ኢትዮጵያ ውስጥ በጣም ብዙ ታዳጊ ጥገኞች መኖራቸው ምን አይነት ኔጌቲቭ ኢምፓክት እንዳለው የሚያሳይ
Even higher level of fertility are likely to be reached when the youth group reaches reproductive age. አሁን በጣም ብዙ ፈርቲሊቲ ያለበት የሚባለው ሰዓት መቼ ነው? ኤቭሪ ዩዝ ታዳጊ የምንላቸው ህጻናት የሪፕሮዳክቲቭ ኤጅ ላይ በሚያድጉበት ጊዜ ኦልሬዲ ልክ 13 14 15 በሚገቡበት ጊዜ ያኔ ነው ሃይ ፈርቲሊቲ የሚመዘገበው ራሱ ማለት ነው። ለዛ በቃ ዩዞቹ ሌላ ዩዝ ያፈራሉ በስነስርዓት ሳያድጉ ለማርጀትም እድል ሳያገኙ የሚሞቱበት ሲቹዌሽን ይፈጠራል ማለት ነው። The capacity to save is highly constrained at both the household and the national level. የማዳን አቅሙ ራሱ በናሽናልም በሃውስሆልድም እንደ ቤት ከታየ በጣም የተገታና የማይቻል ነው። Limited national resources must be diverted from investment in other developmental activities in order to use those resources to provide services and meet the young people's basic needs: food, house, education, healthcare. እና ምንም ያህል ናሽናል ሪሶርሶች ማንኛውም ሪሶርስ ሊሚትድ ቢሆኑም እነዚህን ሪሶርሶች ግን ለወጣቱ ለያንግ ፒፕል ሰርቪስ ለማቅረብ እና አገልግሎት ለመስጠት ሲባል በደንብ ዳይቨርት መደረግ አለባቸው፣ በደንብ መሰራጨት አለባቸው። ለሁሉም ቤዚክ ኒዳቸውን አትሊስት ሳቲስፋይ ለማድረግ ሃውስ፣ ፉድ፣ ኤዱኬሽን፣ ሄልዝ ኬር እነዚህ ዋና ዋና የምንላቸውን እንኳን ለሁሉም ሰው ተደራሽ ለማድረግ ሪሶርሶችን በአግባቡ ዳይቨርት ማድረግ ይገባል። እነዚህ ሪሶርሶች ደግሞ ሊሚትድ ናቸው። ፖፕሌሽኑ በጣም በሄደ ቁጥር የናሽናል ሪሶርሱ ደግሞ ታች ከሆነ እስከነጭራሹ ደግሞ ያንን ሪሶርስ እንዴት በስነስርዓት መጠቀም እንዳለብን ማናቅ ከሆነ ቶታል ሜስ ነው የሚሆነው። The demand for the nation's employment opportunity will increase as the youth group reaches working age. This results in a further high level of unemployment. ብዙ ጊዜ በታዳጊ ሀገሮች እንደዚህ አይነት ብዙ የወጣት ክምችት ያለበት ሀገር ላይ የስራ እድል የሚፈጠረው መቼ ነው? ህጻናቶቹ የስራ መስሪያ ወርኪንግ ኤጅ ላይ በሚደርሱበት ጊዜ ነው። ይሄ ደግሞ ምንድነው? ከዛ በፊት የነበሩ አሉ፣ ከዛ በኋላ የሚመጡ አሉ እና ጆብ ኦፖርቹኒቲ መደረግ ያለበት ደግሞ ለሁሉም እድሜው በሚመጥነው ላይክ ኤቭሪዌር መኖር አለበት አይደል? ያን ሳይሆን ይሄኛው በሆነ ጊዜ እነሱ ዩዝ ላይ ሲደርሱ የሆነ እሳት ላይ ሲደርሱ የስራ እድል በሙሉ ይመጣል። በዛን ጊዜ የተጠቀሙ ይጠቀማል፣ ያልተጠቀሙ ያልፍበታል ማለት ነው። ስለዚህ ወደፊት ላይ በጣም ብዙ ስራ አጥነትና አንኤምፕሎይመንትን ሪዛልት ያደርጋል ማለት ነው። In general, knowing about the age structure in a country's population helps its policymakers and socio-economic planners to predict for the future what sort of goods and services might be needed for how many people in which age group. ቅድም እንዳልኩት የአንድን ሀገር የኤጅ ስትራክቸር እና ፖፕሌሽን ማወቃችን በአጠቃላይ ፖሊሲ ለሚያወጡ ሰዎች፣ የሶሺዮ ኢኮኖሚክ ፕላን ለሚያደርጉ ሰዎች ምንድነው ፕላን ማድረግ ያለብን፣ ለምን ያህል ሰዎች ምን ያህል ሰርቪስ፣ ምን አይነት እቃ ማቅረብ አለብን፣ ለየትኛው የእድሜ ግሩፕ ምን ያህል ነገር ማምረት አለብን የሚለውን ዲሲሽን ዲሳይድ እንዲያደርጉ ይህንን የፖፕሌሽን ነምበር እና ምንድነው ኤጅ ስትራክቸሩን በደንብ ማወቅ አለባቸው ማለት ነው። As we have said, a large proportion of children's mean growing demand for school, a large number of people entering their childbearing years signal probable population growth. As increasing number of elderly peoples, many strain pensions, plan and health services. አሁን ለምሳሌ በጣም ብዙ ህጻናት ካሉ ከፍተኛ የሆነ የትምህርት አቅርቦት ይፈልጋል። ብዙ ትምህርት ቤቶች ይፈልጋሉ። ገና ደግሞ ቻይልድ ቢሪንግ ህጻናት ያሉበት ቦታ ላይ ለነሱ ፕሮቫይድ የሚደረገው እቃ ወይ ደግሞ ጉድ ለነሱ በደንብ ፕሮዲስ ይደረግላቸዋል። እና ኤልደርሊ ፒፕሎች ምን ያህል እንደሆኑ ከታወቀ ደግሞ ምን ያህል ጡረታ እንደሚዘጋጅ፣ ምን ያህል ሄልዝ ሰርቪስ ማቆያዎች እንደሚዘጋጁ ለመወሰን ይረዳል ማለት ነው። Age structure of a population also affects its growth rate. የኤጅ ስትራክቸር የፖፑሌሽን ግሮዙን እንትን ያደርገዋል፣ አፌክት ያደርገዋል። አሁን ለምሳሌ በጣም ብዙ ሽማግሌ ያለበት ሀገር ፖፑሌሽን ሬቱ ቶሎ ሊጨምር አይችልም። ነገር ግን ብዙ ወጣቶች ያሉበት ሽማግሌዎቹ የሚሞቱበት ልክ እንደ ኢትዮጵያ ከሆነ ደግሞ ፖፑሌሽን ግሮዙ በጣም ይፈጥናል ማለት ነው። ስለዚህ ኤጅ ስትራክቸር በተዘዋዋሪ የሀገሪቱን ፖፑሌሽን ብዛት ዲተርማይን ያደርጋል። A population that has been growing rapidly will keep growing even when current birth rates slow down to replace its level. ምንድነው የሚለው? ምንም ያህል እንኳን የበርዝ ሬቱ ቀነሰ ቢባልም ፖፑሌሽን ግሮዝ ግን ላያቆምና ሊቀጥል ይችላል። ምክንያቱም አሁን ለምሳሌ የኢትዮጵያ ፖፑሌሽን
እያደገ ነበረ በሆነ ከ1955 ባለው ጊዜ በጣም ራፒድሊ ድራማቲካሊ እየጨመረ ነበር አይደል? ሬቱ በጣም ሀይ ነበር ያኔ። አሁንም እየጨመረ ነው። ነገር ግን ያኔ በነበረው ሬት አይደለም። ስለዚህ ሬቱ ቀንሷል። በእርግጥ የበርዝ ሬቱ ቀንሷል፣ ፖፕሌሽኑ ግን እየጨመረ ነው። ይህንን ሪሌሽን ነው የሚናገረው። This is because when the large child population reaches its reproductive years, it will reproduce offspring unless the reproduction is kept at a replacement level. In fact, reproduction will create an even large new youth population. በታዳጊ ሀገሮች ላይ ወጣት ልጆች ላይክ አድገው ወደ 15 ሪፕሮዲስ ማድረግ የሚችሉበት እድሜ ላይ ሲደርሱ ልጆች ይወልዳሉ። ያ ማለት እነሱ አሁን ፖፕሌሽን እየተኩ ነው፣ ላይክ እየወለዱ ነው። ነገር ግን ድጋሚ እነሱ ኤጅ ላይ ሲደርሱ ልጆቻቸው ይወልዳሉ፣ ድጋሚ ይወልዳሉ። ይሄ ደግሞ ምን ያመጣል? ቀስ በቀስ በጣም ብዙ ፖፕሌሽን እንዲኖር ያደርጋል። ምክንያቱም ያሉት ራሱ በስነስርዓት ሳያድጉ ላይክ እንትን ሳይሉ በፖፕሌሽን ላይ ፖፕሌሽን እየተደራረበ ፖፕሌሽን ቁጥሩ እንዲጨምር ያደርጋል ማለት ነው። Thus, because the same thing is likely to happen again when the new generation reaches its reproductive year, the danger of rising population spiral becomes higher and higher. ያው ይሄ የሚለው ተመሳሳይ ኮንሰፕት ነው የሚያነሳው። ፖፕሌሽኖቹን እርስ በርሳቸው እየተጨማመረ እንዲበዛ እንጂ ለውጥ አያመጣም ማለት ነው። ይሄ ሲስተም ሰርኩላር እየሆነ ይቀጥላል። The danger of, for example, in Ethiopia, even if there was a slight rate in future years, these children will be reproduced, producing more individuals than their own generation contains. እና ቀስ በቀስ የሚመጣው ትውልድ ራሱ አሁን ካለው የሚመጣው እጥፍ እየሆነ ጭራሽ የበዛ ትውልድ እየመሰረተ ነው የሚለው። Thus the population of the country will be continued to expand. በዚህ አማካኝነት የፖፕሌሽኑ እድገት ይቀጥላል ማለት ነው። በሚቀጥለው ክፍል ደግሞ ፓርት 2 እናያለን። አመሰግናለሁ።